ኧረ ባንተ ፍይ በቃ ማን እናቆም? ኧረ ምንድን ነው የምናቆመው? ይሄን ልብ ቆጣራችንማ ለማን ብዬ ነው የማቆመው? እንዴ እንዳፈቀፍ ቢታጥናው ታጥናው ነው እንዲያችን ነው ምንም አፈቀራለሁ ግን ይሄ ሰው እየተነቀፈን ለታችን ነው ያጠፋል ማን እንዳጠፋው ነው የሚያጠፋው? ደግሞም እዚሁ ፍቱና ተጣለን ይወራል እንዴት መጣሽ? ያኔ እኮ ስንለይ አሰርሽ ፈረንሳይ ኪላ አካባቢ ነው ብሎኝ ነበር። አሰሮች ክሬት ሄደው ነው ድርጅታቸው ሊጎበኙ ሄደው ምን እምነት ያለሽ የአብስራንስ ማናሳደገው ብለሽ ነው አሰሬ ልጅ ድጋፍ እስካሁን አሰሮች ግን ደህና ናቸው ተለቀቁ እኮ አንዳንድ እና እውነት ነሽ ምን አሰብሽ? ምን አሰብሽ? ያው ሌላ ቤት እስከማገኝ ይዛን ትፈልጋለህ? ወይ ምረት እንደሱ እንኳን አንቺ ሰሬ በጣም አይለኛ ሰው ነው ይህም ያለው ወደ ስለዚህ ባይሆን ገንዘብ ስትሽማ የተከራይተሽ ዳኒ አናግሬው ትነግሪያለሽ ገንዘቡን ከይሆንማ እሱ ለተወሰነ ጊዜ ይዛን ትፈልጋለህ በፍጹም አልችልም ምረት ሰሬ በጣም አይለኛ ሰው እኔን ጨምሮ ምንም ማድረግ አልቻልሽ ማለት የት ትሄጃለሽ
ያዙ ይሄ ያንዳንድ ነገር ይሁን ይሄ ደሞ የቤት ስልክ ቁጥር ነው ደውልኝ ዳኒና አባብዩ ተመጫልሽ ትጨገሪ ጓደኛሽ ተከራይታን ነው አዎ ይታካቢ ነች መገናኛ ይኸውልሽ እንደስ ከሆነ እሺ ቆይ ምንድነው ተስፋዬ? ማነው ከነ ልጅስ ሊቀጥረኝ የሚችል? ማንም? እሺና ምን ማድረግ አለብኝ? እኔ እንጃ። ግን ግድ ነው አንድ ነገር ማድረግ አለብኝ። አዎ የግድ። ደግሞ ምን አባቱ ቀረው? አባታችን አይበቃው? አረ ወደርክም ጠላህም ያገኘነው እድል ተጠቅመን በቃ አሜሪካን ሀገር ሄደን መኖር ነው። ይሄው ነው መሰለሽ? በቃ yes of course ከዚህ ቤት በተደጋጋሚ እንዳወራንበት አውቃለሁ። ነገር ግን የመጨረሻ ውሳኔ ማወቅ ፈልጋለሁ። ጥሩ እንደነገርኩሽ እናት እና አባት ለማለት ህፃናት ማሳደግ ያስተማረኝ በዚህ አብቃኝ የዋሁ የኢትዮጵያ ህዝብ የዚህን ህዝብ ለታ ደግሞ አንቺ እንደምትዩ አሜሪካን ሀገር ሄዶ በመስሉ እስቲው ሀገር ይሁን በሙያዬ በማገልገል ብቻ ስክፉ ይሄ መጨረሻ ውሳኔ ነው። እዚሁ ሀገር ውስጥ እኮ ከርተ መለወጥ ይችላል። ሀገር አይ ዶንት ኬር አንተ የፈለግከውን ማድረግ ትችላለህ። እኔ ግን በፍጥነት ከዚህ ሀገር መውጣት እንፈልግ ሀገሬ ህዝብ እያልክ የምትሟዘት ከሆነ የአንተ ፍቅር ገደል መግባት ስላለብ ሰላም የማናት? ሄድ ናት። እኮ የማናት? ሄድ ናት። እና ምን ልታደርጊያት አሰብሽ? የማበላትና የማጠጣት ዋት ሰዳጊ ድርጅት ልሰጣት። ሜሲ ነይ መኪና ውስጥ ነይ። ደህና ነኝ። አንዳንድ ቀን ሳላይ ሁሉ እኮ ናፈቀኝ። አዎ ያብም ናፍቋል። ምን ላዘጋ? አዎ እስካሁን አልደረስኩም። ወይ ዳንዬ ደረስኩ መሰለኝ የመኪና ክላክስ ይዘፈኝ። በቃ ቻው። እሺ ዳኒ ቻው። ኔ ምራት ባላ ጀደ
ዳንኤል ደውሎ ነበር። አዎ ደውሎ ነበር። ነገ ነይ አለኝ። አይ እንግዲህ ምን አረጋለሁ? እኔ እናቱ ብቸገር ይሻለኛል ልጄ ከምትሰቅ። ለስንት ጊዜ ነው ግን የምንሄደው? እንግዲህ በፍቃዱ ድርጅቱን ዘግቶ እስከሚመጣ ነው። በቃ ኑራችን ይዘውን ማድረግ ነው። አይ እኔ እንኳን እዚህ ሆነ ይልቅ አንቺን ከተኝ በኋላ ሰራተኛ ከሚገኝ ሌላ ሰራተኛ? አዎ ምን ነው እንዴ? ትገባ ጥሩ ነው። እውነትሽን ነው? የት ነው ያለችው? ወደ አምቦ ነው። ወደ አምቦ? አዎ የምበላው የምጠጣው ልጄን የማሳደግበት ቦታ የለም አላልሽም? በቃ እንዴ ደግሞ እናትና ልጅ ሲለያዩ አልወደም ብያለሁ። ግን አምቦ ምን አለ? እዛ ቤት አለኝ፣ አብራችሁኝ እንድትኖሩ ላደርግ ነው። እሱን ሳላስፈቅድ ይታ አይድ ያሰራዎቿን ስልክ አልሰጠችሽም? ከነ ልጇ በጣልታ ወጣለች። እኛን ሰጥቻታል። እኔን እሷን ልጅ አላት እንዴ? እኔ እኮ እንደው ይከፋሻል ብዬ ነው እንጂ የአብስራ አባት የት እንዳለ ልጠይቅሽ ካሰብኩ ቆይቻለሁ። የልጅሽ አባት ግን ማለት ነው? አባቷን አላውቅም። ከማንና እንዴት እንዳደረገሽ አታውቂም? ያው እንደነገር ታሪክ ውስጥ ልጅሽ ንገሪኝ። ያ ጊዜ እኮ አልፏል። ግድ የለሽም ንገሪኝ። እሺ ነገሩ የሁለቱም ልጆች አባት አንድ ነው ማለት ነው ይመስለኛል። ከዛ በፊት ሁለታችንም እንዳናል። ከዛ በኋላ እኔ ማን ነው እሷ ምን ነው ይገር ማለት ነው። ተሽክርማ እኔ ግን በጣም እየጨነቀኝ ምረት ዋጋ የማይከፈልበት ምን እንደሆነ ታውቂያለሽ? በጎነት ብቻ ነው። አይዞሽ፣ ጽናትንም ቢሆን ልክ እንደ ልጅ አድርጌ አሳድጋታለሁ። ለዚህ ቃል ገባልሻለሁ። ነይ አይዞሽ።
Hello, Spenny. What's your name? My name. I'm not going to be here. Hello, Spenny. What's up? Daddy. ምግብ ተይሰልት ቆንጆ ሰላም ነው እንዴት ዋል እኔ ምን ያ ነገ ጧት ጂ ሆስፒታል ቀጠሮ ነበርኩ መተቶስታ ኦዳ ፈተና አለኝ ምን ይሻላል ፈተና ኦኬ በቃ ችግር የለውም ነው ስታታ አመሰግናለሁ እሺ ስማ ደሞ እንዳተኛሽ ደም ባት ነው በቃ እሺ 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 በቃ ፈተና ልጨርስልኝ ይመጣል እሺ ቻው እሺ ከምሽ ለመረቅ ኮንስተር ነው ቀረ ኦ እንኳን ደስ ያለሽ በቃ እሺ ምን ልበል የከፈቱት ነው አው ከፍቶኛል በጣም ከፍቶኛል ምን ነው ግንሽ ምን እስከፈቅኝ ለርቅሽ ነው ልጅ ታረም አዲስ ነገር ነው እንደሚገርም እንዴ እኛ ቤት አታድርም ከባል ጊዜያቶች እቺ ከኛ ጋር ሳልታጣቀም አንተ ለብቻ ትኖራለህ እኔና ማሚ ለብቻ እንኖራለን ይልክ ምን እንደሚገርመኝ ታውቃለህ ምንድነው ማሚ ላንተ ያላት ክብር ነው አንተ ደግሞ እኛ እንድንቀቃል ከማን ነው እኔ ምን ችግራለሁ ታዲያ ለቤተሰብ የማረገው ነገር ነው ታራለህ ምን አብረናት ነው መልስልኝ እንጂ አትደኝም ግርምሽ ምን እያወራችሁ ነው ያናገርኩሽ እኮ ነው እሺ መቼ ነው እንዴ በጧት ነው የሚለው ዛሬ ልሰናበታችሁ ይመጣው እቺንም ምንለታለሽ ሻንቺ እኔም በጣም ነው ያለችው ሁናንሽ ፈቀድ ነው ተለየ አይደል? ከፍተኛ የሆነ ጥንቃቄ ቆም ጭንቀት ነው ምክንያት ቆልስ የታም እርቁኛ ቤት ምን አጣ ነው? ምታችን በጣም ደስ ይላል። ያው ለዚህ ደግሞ መጥቶ አራሱ ከጥንቃት መጣ ነው። አሁን ምን ማለት ነው? ወይዘሮት እንቀጥሽ መቀመጥ ተቻለ ለቀጣይ ክምናችሁ ነው ያለው ምክንያቱም ማንም ሰው ከእንቀጥ መጣሙን አለ አይመሯችን ግን ማሳመን አይመሯችን ግን ማሳመን ካልቻለ ለክምናው ብቻ አይጠቅም አይዞሽ በቃ ಮನಸ್ಸಿನ
¿Quién era tu hijo? Yo lo hice. ¿Y eso era? እሺ ደሞ ሽገርዳ ዲሆኖ ዛሬ ምን ይሰራ? ሹልሰራ ማቶ ነው ባክሽ ይልክ ሳነግራችሁ ምን ያጫ ተቆጥ ነው እየታደለት አየሁት እንዴ ከበር ሲውጣ በረከት ሊመጣን ስራን ቆደፋል እሱ ደሞ እና ግን ያብ ስራ ዝምድና ሞሩ ሳምሪኝ ወጫቆራሽ አንቺ ትቀልጃለሽ እኔ ደሞ ከሴት ጋር መስሎት አንቺ ታራማ ያፋልኩ ማስተዋል ተፈላጊ መረታ ስራት ተፈላጊ እጣን ስራት ተፈላጊዋ ከእጣዋ ጋር ከ20 አመታት በፊት የተለያየች ነው ባሁን ጊዜ ግን እዚሁ አዲስ አበባ ከተማ ውስጥ 6 ኪሎ አካባቢ ተቀምጣለች ወሆኑም ተፈላጊ መረታ ስራት
ሄሎ ሙሚ አለሽ እንዴት ነሽ? ሙሚ እንዴት ነው? ደህና ነሽ? በቃ ውሃ ምናምን ጠጭበት እሺ ማሚ። አሁን ወደ ዶርም እየሄድኩኝ ነው። እሺ እኮ ሰውነቴ እንዴት? በቃ ማሚ ውሃ ጠጭበት፣ ተረጋግ እሺ። ይተውሻል። እሺ ማሚ አትረጋግሽ። እሺ እሺ ማሚ እሺ እሺ ቻው። ማን ነው የጠየቀሽ? ትምህርት ቤት ነው የጠየቀሽ? አይደለም፣ ብቻ መልሱልኝ። አዎ፣ በአባቱ ነው ሰው የሚጠራው። እናቱ ሲጠራ ሰምቼ አላውቅም። እሱ አባቱትን ባያውቁት ኖሮ በእናቱም ነበር የሚጠሩት። እናቴ ከወደድኳት በእናቴ ተሰራ። የእናትን የሚመዘገበው የት ነው? እንጃ እርሱ እንጃ አሉት። ሌላ ስሙ ማሪ ሊዳኒ ሄሎ ዳድ አለሁልህ። ፌስቡክ የማን ነው? ኦ እሺ እሺ። ባላርክስ በዛ ጅምላ ሽታ እስከተግጭ አራንተ
እረፍ እቺን የሹገር ሹገር ጨዋታ ከኛ ጋር ¿Nanto? Ya hubo hasta ahora. Corro. Hello, Dad. I'm going to go to the house. I'm going to go to the house. I'm going to go to the house. ተመስገን የትናንቱ ህፃን ዛሬ አድጋለን ያሰበች ፓፒ መልካም ትምጣን አመስግናለሁ ማለት ሽናን ጋር ከይል ማለት ነው ስሜ ግጋደሽ ትናንት ሻ ይክና ፓፒ መጣን ምን ላይ ደግሞ መጣ ማለት ነው Yeah.
አያውስ አይ በዚህ ጋር ኩስታ ሱሲ ማለት ሃይ ለበለሽ በቃ አዎ በቃ አረ እኔ እናገራለሁ ራሴ ነኝ የማናገረው እንጂ አንቺ ምን ቤት ነሽ እሷ ያያለሽ ጓደኛ አይደለች እንዴ እሷን ብታስደፋራ ነው ታበዛሽ ሰውዬው ጤነኛ አይደለም ማን በል እንዴ አረልቀቀኝ ሰውዬው ምንድነው አረልቀቀኝ ሰውዬው ጤነኛ አይደለም እዚህ ምንድነው የምትፈልግ ምንድነው ዳንኤል ዳንኤል ያትሽ የትግስት ትግስት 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 ይሄ ዳር ደወለ ሄሎ ዳር አትቀልድ ይስ ማብዬ እዚህ ተገኘች ይስ እሺ ይሄው እንግዲህ ያዘው በቃ ስልኬን እኔም ደውላለሁ እንግዲህ መጣ አዎ በቃ ያሽ እሺ አደራሽ ነገ በጧት አረ ችግር የለም በቃ ከልጄ ጋር በጧት እንመጣለን እግዚአብሔር ተመስገን ተመስገን አደራሽ አደራሽ ብቻ ዛሬ ይጂሽ ቤት ደስ ይለኝ ነበር ግን እንብያሽ እንግዲህ ለም ነገ በጧት እንመጣለን ሰላም ሰላም ያገናኝ ሰላም ግባ ነገ በጧት እሺ አደራሽ እሺ ባዩ ሰላም ግባ እፎ ማሚናት አክስቴ ተገኘ ደህና ናችሁ? እንዴት ናችሁ? እሺ አደራ ከመንግስት እንዳታጣሉ ግብሩን በወቅቱ ክፈሉ። ምን? የምን ለቅሶ? ሞተ? በሉ እመጣለሁ እመጣለሁ ተሰሙ ጥሩ እሺ ደም ከተነፈለ ስቶሪ ግሩፕ ተሰናባች ሆናለች ማለት ነው ቦሊቪያ ሻሸንፋ 3 ዶላር ሆናለች
ውጤት ነበር ያሸነፈችው። እንግዲህ ቦሊቪያ ለ17 ያህል አንድ ጊዜም ጨዋታ ማሸነፍ ስኳል ሰላም አለ። ይበቃ ሳይብስ ብሻ ከቤት እንሄዳ። እሺ ታሽን ታቀልሽ ነው ማለት ነው።
¿Cómo no chingue mi turno? ¿Gana verán bien tu guapa su vida? ¿Alan no te reñe en pelasho? ¿Di? ¿Cuál es el nombre de mi turno? ¿Más que el benito ya no? ¿No es Samro y Tata que quieren ficar ahí que vas a mandar? ¿Alan? ¿Wirs de la mamá le echas respeto? ¿Y la mamá le echas respeto? ¿Qué es lo que se llama? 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 ¿Qué ¿Qué es lo que se llama? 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 ¿Qué es lo que se ¿Cómo me haces? ¿Les digo no antes de que vuelva a ser otra? ¿No sabes que no te lo voy a dar? ¿No me lo dices? ¿De? ¿Has de voltar a la gente? ¿En qué tal? ¿En qué te sabes ya les? ¿De qué eres no? ¿Sabes a qué? ¿A mí no te gusta? ¿O da tama? ¿A tu destino para los sujetos acá chavales? Mari, ¿ves el que está ahora sentado en la isla de los tailes? ¿Adela? ¿Te sabes que está ¿Qué es eso? ¿Qué es lo que se llama? ¿Qué es lo que se llama?
ላክች ቢዝነሱን እያጣጣፈልሽ ነው። የሆነች ቀጭን ቀጠሮ ስላለች እናንተ ተጫወቱ። አይ ሺባ ነገር የሺባ ሺባ ነገር ለስ ለፌስቡክ ነው ለስ እኔ ሁሉ ይቀበላል እንጂ ግን ሁሉ ግዙ ስጃለሽ ማለት ነው አራሱ እኔ እንጃ ምናልባት እንግዲህ ትግል እንደሆነ አቀለፈ ቆይ እኔ መቤት የሸጠው ጤት ነው የሄዱት። ልጆቹ ከገዙት በኋላ ለእኛ አከራይተዋል። ውጭ ሀገር ሄደው እኛ ብቻ ነው ምን
ሄሎ ማለበል ታምሪ ነኝ ከግቢ አንዱ ምን ልታረይደ ነው ምን አገባሽ ይሄን ለመጠየቅ ነው ደወልሽው አይ ምን ሰውዬ የምን ሰውዬ ምን አገባኝ ሄሎ ሄሎ ማማ ተነ በርዝ ቤት ሜንጃ እንዛረም እንዴት ነህ ሜንጃ የላውኩ መቀደም ደም ዘውት ማምናችሁ ሱቅ ዳስ ውስጥ ምንድነው ተላቀ ኮንዲት እዚህ ቤት ልመጣች አልኩ ግርምሽ እመጣለሁ አይባልም እንዴ ደህና መሽተሽ ምረት በአጋጣሚ ለስራ ጉዳይ ተጠርቼ እምጣት እኮ ነው ቱሪስታ ምን አይነ ጨካኝና አረመኔ ሰው ነው አሁን ሌላ ወራ አልፈልግም የናትን ወረቀት ብቻ መልሰልኝ አትጩ ያብስራ አትጩ ለምን እንደናም አልጩ ነገ መልስልሃል አሁን ነገ የሚለውን አማርኛውና ወረቀት ውስጥ ሄሎ ሄሎ ለእናንተ ታቡን ብትተውት እንዴት እንደሚያስለው ምን ነው መሰዘው አይገባሽም እንደዚህ ደግሞ ባይሊንግ አሁን ቃም ያዙ ነው እቺ ደግሞ እንደሱ አይደለም እና ነገርና ምንድነው ሲጠይቀች ወይኔ ሶሲ በእናትሽ አትቀልጂ እንደሱ አይደለም እኔ አንቺ ካነከርሽ በምንድነው የምናውቀው ነገርና ይሄው ወቆይ
አንዴ ሰው ሊፈልጉ ይደሙ ማን አንቺ እንዴ ነው ምን አይነት ሰው ነው ያለሽ ሂ እኔ ጋባሽ ቢሆን ኖሮ የልደት ቀርቶ አይቀርም እንጂ ሄሎ ሄሎ ዳ ሄሎ ያብስራ አዋው ድልድዩን ያለፍን ነው የታካይ ነበር አልከኝ እሺ እሺ በቃ መጣ በቃ እሺ እሺ አወቁት ሁላችሁንም እዚህ በማግኘቴ እግዚአብሔር ግን አባታችሁ እኔ እንዳልተደረኩ ሁለታችሁ በአንድ ቀን በአንድ ሰው ተደፍራችሁ ያብስራንና ጽናትን መውለዳችሁ ማለት ነው። እናም አባታችሁ ሚስቴን አልተው ሲለኝ ለመበቀል ስል የረበሽ ቋጥሩ እንደሆነ አቀረ ግን ሁሉም ሰው እነቱን እንዲያቀርብ ከዚያ ስማ አስራት አንተ ሚስቴን እየተመላለስክ ተኛት ባንተ ግፍ ልጆችን ጾራቸውን አቅምሻቸዋለሁ በተው ይነግሯል ምን አልሽ አንተ ያብስራ እና ጽናት የኔ ልጆች ናቸው ማለት ነው። ለበደሌ መካሻ ባይሆንም እንኳን የትግስትን የሪፈር ወረቀት ወስጄ በጭንቅላቷ ውስጥ ደም በመፍሰሱ ፓራላይዝድ ስለሆነች አንደበቷን እንዳያዝ ነው። ነገር ግን ውጭ ሄዳ ብትታከም የመዳን ተስፋ እንዳላት ስለተነገረኝ ይህን የሪፈር ወረቀትና ለሕክምና ወጪ የሚሆነውን ሁሉ እዚህ ውስጥ ስላለ ያብስራ እናትን ወስደህ ባንኮክ አሳክማል። እግዚአብሔር ይባርክ። ከርምሽ አባቴ እንደውም ባቅር ለብዙ ጊዜ ጥያቄ ግን ያንተ ነው። ጽ
አትጨንቂ። እኔኮ እናንተ አላችሁ ምን ይችላል አለብኝ። እሺ ለምን አብረህና ትምረ? እንዴ ለምን ቃል ገብቻለሁ? እንዴ ገም ፍቅር ቃልን ያጠነክራል እንጂ አብርስ። አይሽ በጎ ሰዎች እንዳሉ ማሳደጊያ ውስጥ ያለው ተመሪያለሁ። እዚህ ነው ነገር ምህረትን በጣም አድርጋለሁ። ስለዚህ ፍቅር በማግኘት ብቻ ሳይሆን በማጣትም ውስጥ አያለሁ። እኔ ያላ እናት ያንተ ልጅት እኔ ያላ ለካ በዚህ ቆንጆ ይላለች። እስካሁን የት ነበርሽ? ሙቀትም ተጠቃሲ ዋልስን አንተስ ጽናቱን ተጠቃሚ